大家好，我是阿木老师。今天我们要学习迪安汉语第十课。እሺ ሰላም የተከበራችሁ ውድ ተከታታዮቻችን፣ ዛሬ የምንማረው ምዕራፍ 10 ሲሆን ፒንጎ ዶሻው ቼን ኢጂን ግማሽ ኪሎ አፕል ስንት ነው የሚለው ነው የምንማረው ዛሬ።首先，我们复习我们学过的内容。好，可是 befit 可是 befit 他们让人看的啥呢？第九课，Meraf zatin。地铁站在哪儿？地铁站在哪儿？Metro station yetno emilon enkalsalen balif tamranal。我觉得你们已经做作业了是吗？好，我们一起看一下。第一个，好。哎，请问这是友谊宾馆吗？这是友谊宾馆吗？然后，伊嘿，友谊宾馆的位，hotel 的位，亚拉伊达给侬，啥子宾馆你和他们弄？是，好，好，你知道六号楼怎么走吗？And it's the Mika Tagala Building Six 啊，知道，一直往前走，bagat tawala fitid，到路口往。右拐啊，我得给他的费用。好，谢谢了。可咱们你来买了币，不客气，不客气，很好。好，不客气。我得没个找 need，可咱们你来币来。卡伦住214房间，可咱们这没了。是的啊，是的，bro。可咱。卡伦住 meanwhile button room number 那个嘛了。卡伦住几层？Centennial floor no？也 meanwhile 不对，他讲，可是 alone 门的 no？伊们的啥嘛了的 no？可是谢谢了，不客气了，不谢了，不谢不客气，呼噜嘛的那种。是。我的在这他妈打起那词语。要苹果。苹果，苹果，钱，金，快，还，别的，香蕉。买，一共，是德国巴乔尼的，要买了，麻烦了，费拉古特，要麻烦了，费拉古特，苹果要 apple 呢，钱跟什么呢？金跟马斯基罗呢？黄金喜欢的么？安迪基罗呢？啥子金？那金买啊？就是费拉古特，快，一跟什么了？杰克呢？一跟什么了？萨利。三块钱，5%，5块钱，好，Hi，买了 discount 的是 still 的嘛，Hi，别的买了列了呢，香蕉买了怎么 mousse 呢？买 magazine 呢？买喜欢的吗？买舍得呢？买了呢？所以你用那啥就不同呢，不 character 呢？好，一共买了怎么大概来买了呢？大概来，是。好，我们看一下句子。跟我读。苹果多少钱一斤？苹果多少钱一斤？还要别的吗？还要别的吗？给你钱。面包怎么买？怎么卖？面包怎么卖？是 Targu Macchioni。伊们就买了苹果多少钱一斤？跟 Maschilo Apple 生产了不咯？伊的伊讲，还要别的吗？列了三楼诶。可是 still 还有，买了列了满楼诶，亚了伊的伊讲，是给你钱，跟着不是，卡跟着不要了，伊说多。是面包怎么卖？
ሙዝ ማኖ ዳቦ እንዴት ነው የሚሸጠው? እንዴት ነው የሚሸጠው ማለት ስንት ነው የሚሸጠው ማለት ነው በሌላ አባባል። ስለዚህ ቻይነኛ ላይ ዋጋ ስንጠይቅ ፒንጎ ዘመማይ ሚያም ባው ዘመማይ ሲንጃው ዘመማይ የሚሉትን ነገሮች መጠቀም እንችላለን በሌላ ኤክስፕሬሽን ማለት ነው። እሺ ወደ ቴክስት ዋን ኒድ ሃ ቴክስት ዋን ገኖቱ ni yao shenma pinguo duoshao qian yijin 3块5 你要几斤? 我要两斤。 还要别的吗? 还要别的吗? 香蕉多少钱一斤? 香蕉多少钱一斤? 10块钱3斤。 10块钱3斤。 我买三斤。 一共多少钱? 一共多少钱? 一共16块。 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 给你钱。 给你钱。 አሁን ከዚህ ላይ ሁለታቸው እየተገበያዩ ነው። እሺ ትርጉማቸው እናያለን። ኒያው ሸርማ ማለት ማለት ነው ምን ትፈልጋለህ? ከዛ ምን አለው? ፒንጎ ዶሻ ቻኒጂን ግማሽ ኪሎ አፕል ስንት ነው አለው? ሳንኳይ ው 3 ብር ከ50 ሳንቲም። ሳንኳይ ባ 3 ብር ይሁንልህ ማለት 3 ብር ያለው ነው እንግዲህ የሚገዛው። ሳንኳይ አርግልኝ ያለው ነው። ሳንኳይ ይሁን ያለው። ኒያው ጂጂን ስንት ትፈልጋለህ? ስንት ኪሎ ትፈልጋለህ ሲለው ወያው ሊያንጂን ስንት ነው ያለው? 2 ግማሽ ማለት 1 ኪሎ ፈልጋለህ ማለት ሊያንጂን 1 ኢጂን ማለት ያው ምንድነው ግማሽ ከሆነ ሊያንጂን ሲሆን 1 ኪሎ ይሆናል ማለት። ሃያው ቢየተማ ሌላሳለ ወይ ሲንጂያው 多少钱一斤? እሺ ሙዝ ስንት ነው ግማሽ ኪሎ ያለ ነው? 10块钱3斤 10 ብር 3 ኪሎ 3 ግማሽ ማለት 1 ኪሎ ተኩል ወይም ደግሞ ሳንጂን ማለት ነው። ሳንጂን ማለት 3 ግማሽ ኪሎ ወደኛ ሲመጣ 1 ኪሎ ተኩል ማለት ነው። ወማይ ሳንጂን ይጎንዶሻቺን ምገዛው ምንድነው? 3 ሳንጂን ነው ምገዛው። አጠቃላይ ስንት ብር ነው? ይጎን 16块钱 አጠቃላይ ከፒንጎ ጋር እየነገረው ነው። ጌኒቺን ገንዘብን ካ እየሰጠው ነው ገንዘብ። አህ ይሄን ይመስላል ተለማመዱት። እሺ እሺ ወደሚቀጥለው ወመን ካንሲያ ዴር ቡፈን ሲዩ ሃው ገንወቱ ሚያምባው ማይ ማው ከለ ፒን牛奶 特价 带 这 找 እሺ ትርጉማቸው እናያለን። ሚያምባው ማለት ማለት ነው ዳቦ ማለት ነው። ስለዚህ ማይ ሲሆን መሸጥ መግዛሲው ምን ይሆናል? ማይ ሃው ማው ሲሆን ደግሞ የቻይና እነዚህ ሳንቲሞች 1 ሳንቲም 2 ሳንቲም እንላቸው አይነት ሳንቲም ነው። ማው የመጨረሻው ሳንቲም። ከለ ኮካኮላ ማለት ነው። ፒን ጠርሙስ ማለት ነው። ኒውናይ ወተት። እሺ ተጂያ ማለት ደግሞ ተጂያ ማለት ቅናሽ ዋጋ ማለት ነው። ዳይዝ ፌስታል ማለት ነው። ዳይ ጆ ይህ ማለት ነው።
ጃኦ መልስ ጃኦ ጃኦ ለምሳሌ መልስ ይኖርና 100 ብር ሰጠን 50 ብር ቀበን ከዛም 50 ብር መልስ ስለዚህ መልስ ጃኦ ነው የሚባለው ማለት ነው ሃ ወመን ካንሲያ ዴር ፑፍ ከወን አር ኒሃ ሚያንባው ዘመማይ ኒሃ ሚያንባው ዘመማይ 9毛一个, 你要几个? 两个吧。 可乐多少钱一瓶? 一瓶, 两个吧。 可乐多少钱一瓶? 两块五。 我要三瓶, 我要三瓶。 你要牛奶吗? 今天牛奶特价 你要牛奶吗? 今天牛奶特价 多少钱? 五块钱三袋 五块钱三袋 我要三袋 一共多少钱? 我要三袋 一共多少钱? 14块3 14块3 እሺ ትርጉማቸውን ያለን ኒሃው ሰላም ሚያንባው ዘመማ ስምንቱን ዳቦ ስንት ነው እንዴት ነው የሚሸጠው? 9毛1个 你要几个? የሚሸጠው ምንድነው ያለ ነው? 9 ሳንቲም ነው አንዱ 9 ሳንቲም ነው ስንት ነው የምትፈልገው ያለ ነው? 2个吧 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 ምን አለው? ሁለት ነው ፈልገው ከለ ዶሾ ቺን ኢፒን አንድ ጠርሙስ እንትን ስንት ነው የሚሸጠው ኮካ ኮላ ያለው ነው ከዛ ምን ያለ ሊያንኳይ 2 ብር 50 ሳንቲም ወያው 3 ፒን 3 ፈልጋለሁ 3 ምን ጠርሙስ ፒን ማለት ጠርሙስ ወይም ቡትሌ እንደማለው ጠርሙስ ማለት ንያው ኒውናይማ ወተት ፈልጋለሁ ጂንቲያን ኒውናይ ተጂያ ስፔሻል ፕራይስ አለ ቅናሽ ዋጋ አለ በቅናሽ ዛሬ ወተት ይያሉ ዶሻው ቺን ስንት ይሸጣል እሺ 5 ቺን ሳንዳይ 3 ፌስታል ወይም በታሸገ ማለት ነው በፌስታል የታሸገ 3 እሺግ ምን ይያሉ ነው 3 እሺግ ስንት ይያሉ ነው 5 ብር ይያሉ ነው እሺ ወያው ሳንዳይ እኔ 3 ሺህ ነው የምፈልገው ይጎንዶ ሸችን አጠቃላይ ስንት ብር ነው 10块3 14 ብር ከ30 ሳንቲም ይያላል እሺ ሃ ጂንቲያንዱ ጂንቲያን ደከጂው ዳብጀር ባ ዞየ ዞሃ ሲሲ ዳጃ አመሰግናለሁ መልካም ቀን መልካም ጊዜ ይሁንላችሁ ኢንጆይ ዩር ታይም